እንግዲህ ዳንዬ ጥሩ ጨዋታ ያደረግን ነው ከሰራቸው ፊልሞች መሃል እንግዲህ አንደኛው ደግሞ ሻማምባን እስኪ ስለ ሻማምባን ላውራ አንድ ቀን ካሜራ ቸገራቸውና የመጨረሻውን ሲን ለመቅረጽ የዛን ጊዜ ካሜራ ማግኘት በጣም አስቸጋሪ ነው ሶ ካሜራ ቸገራቸውና አንድ ጓደኛዬ እኔን ስለሚያቀኝ እዛ ውስጥ ያለ ሰው መጣ ማከረኝ ከዛ ካሜራ ይዤ ሄድኩኝና የመጨረሻውን ሲን ቀረጃለኝ አንዱ ከሰራቸው ፊልሞች መሃል የትኛውን በተለየ መንገድ ታረሰው አለ ከባድ ነው እሱ ጥያቄ ምክንያቱም ብዙ ጊዜ አሁን ስራን በመወደድ ዙሪያ ስናነሳ ስራዎችን ስንሰራ አሁን ያለው ፐርሰን አሁን ያለው ካራክተራችን አይደለም የሚሰራው ለምሳሌ እኔ ሲኒማቶግራፊ ስሰራ የሲኒማቶግራፈሩ ካራክተር ነው የሚሰራው ሶ ዳኒ አይደለም የሚሰራው እኔ ያንን ካራክተር አመጣውልኝ ያ ካራክተር ነው ያንን እይታ የሚያየው ያንን አንግል ምናምን የሚመለከተው ሶ ሰርቶ ከጨረሰ በኋላ ይወጣል አይኖርም ከዛ ሌላ ሰው ነው ኖርማል ሰው ሆናል ማለት ነው የሰራው ሰውዬና የሚያወራው ሰውዬ ይለያያሉ ሰው የሚያወራው ሰውዬ አው እንትን እንስሳራ ኮ ምናምን ምናምን ብሎ ብራግ ያረጋል እንደዛ ሲሆን ሞር አርቲስቲክ የሆነው ነገር ታጫለሽ ሶ እንደዛ አይነት ነገር እንዳይፈጠር ክሬቲቪቲውን ስለሞደው ከመታወቁ ይልቅ ሞር ኦፍ ያንን ስትሪሙን ወደዋለኝ የሚመጣውን አይዲያውን ሐሳቡን ወደዋለኝ ቢኮዝ አለማችን ላይ በጣም ብዙ ሰዎችን ማየት እንችላለን የመጀመሪያውን ስራቸውን በጣም ዋው በሚያሰኝ መንገድ የሰሩ ሰዎች ከዛ በኋላ በክሬቲቪቲ ያናገኛቸው ሁለተኛውን ስራቸውን ሲሰሩ እዚህ ገባ የማይባል ይሆናል ማለት ነው ለምን እንደው የመጀመሪያውን ስራ ሲሰሩ በጣም አጉልተው ራሳቸውን አግዝፈው ያወሩበትና ከዛ በኋላ ይጠፋል ብዙ ጊዜ ስለማናስተውለው ነው እንጂ መጽሐፍ ላይ የሚናገረው ቃል አለ ስራችሁን ሰርታችሁ በጨረሳችሁ ጊዜ ምንም ማንጠቅም ባሮች ነን በሉ ይላል በእኛ በኩል መጣ እንጂ እኛ አይደለንም የዛ ስራ ባለቤት that's why ከየትኛውም ስራዬ ጋር ራሴን አሶሲየት አላረግም ሁል ጊዜ ልሙጥ ሉክ ሆኜ ነው የምመጣው ለሁሉም ዳይሬክተር ፊት ለማድረግ ነው ጥረት ማድረገው የራሴን አመለካከት የራሴን አይዲያ ምናምን መክተት አልፈልግም አዘ ሲኒማቶግራፈር ስሰራ ማለት ነው ዳይሬክተሩ ማድረግ የሚፈልገውን ወይ ማሳየት የሚፈልገውን ነገር ለመረዳት በጣም ሞክራለሁ በሁሉም ነገር ፕሬዘንት ሆኜ ያን ነገር ለመስጠት ነው መሞከረው ከዛ እኔ ደግሞ ዳይሬክት ሳደርግልክ እንደዛ ነው የሚሆነው የኔ አሁን የዳይሬክተሩ ካራክተር ነው የሲኒማቶግራፈሩ ካራክተሮች አይገናኙም ዳይሬክተር መሆኔን ያወቁት የሲኒማቶግራፈሩን ካራክተር አቀዋለሁ ሞር ኦፍ በጣም ቪዥዋላይዝ ያረጋል ስለ ሌንስ ስለምናምን ስለ ላይት ምናምን ያለው አንደርስታንዲንግ በጣም ሰፊ ነው ለነግርሽ ከመቸለ በላይ በጣም ሰፊ ነው ላይትን ዝም ብሎ እንደዚህ ተመልክቶ የጎደለውን ከለር ምናምን ያቃል ምን ሳይለካው ምናምን ያቃል ምን እንደጎደለ ከዛ እሱ እንዴት ኮምፐንሴት እንደሚሆን ምናምን ያቃል ስለ ከለር ግሬዲንግ ያቃል ምናምን ብዙ ነገር ያቃል ወደ ዳይሬክተሩ ካራክተር ይስመጣ ደግሞ ዳይሬክተሩ ስለ ሲኒማቶግራፊ ምንም ግድ የለውም ስለ ካሜራ ስለ ሌንስ ምንም ግድ የለውም የካራክተር የሰውየው የአክተሩ ስሜት መጣል አልመጣም ምናምን ላይ ነው ቀጥ የስቶሪውን በሚፈልገው መንገድ እየተናገረው ነው እየሆነው ነው እሱ ላይ ነው በጣም እንትን የሚያደርገውና በዛ ነው ማቀው ይሄኛው ካራክተር ዲፈረንት መሆኑን ከሌላው ካራክተር የተለየ መሆኑን ሞር ኦፍ ስሜት ላይ ነው ትኩረት የሚያደርገው ያኛው ደግሞ ሞር ኦፍ ቴክኒካል ላይ ነው ትኩረት የሚያደርገው እስቲ ይሄን ነገር በደንብ ንገረኝ ለምሳሌ አንድ ሰው ባለስዳር ከሆነ ልጆች ካሉት ወደ ቤት ሲገባ ባል ነው ለልጁ ደግሞ አባት ነው ከዛ ደግሞ የሥራ ገበታው ለምሳሌ ቢሮ ውስጥ ከሆነ ቢሮ ውስጥ ካለ ድረስ የቢሮ ባለሙያ ነው ይረዳ ከሆነ በዛ ሰዓት ውስጥ ሹፌር ነው እኔ የምረዳባቸው መንገዶች አሉ እስቲ በደንብ ዲፋይን አድርግልኝ ይሄን መንገድ ያው ለተመልካቾች በደንብ ግልጽ እንዲሆን ሁሉም ሰው የሚኖረው እንደዚህ ነው ግን ሁሉም ሰው ራሱን እንደዚህ ለይቶ አይመለከተው ራሳችንን ለይተን ምንመለከት ጥቂት ሰዎች አለን በእንደዚህ አይነት መንገድ ይሄኛው ካራክተር አሁን እንደዚህ ነው ይሄኛው አሁን እንደዚህ ነኝ ብሎ የምናስበው የተለያየ ካራክተር እንዳለን የምናስበበት የተወሰኑ ሰዎች አሉ አብዛኛው ሰው ግን አንድ ሰው ብቻውን ያን ነገር ኤክስፒሪየንስ የሚያደርግ ይመስላቸዋል which is ለምሳሌ ስትስቂ ስትጫወቺ ያለሽ ፐርሰናሊቲ ሌላ ሰው ነው መኪና ስንነዳ ያለን ሌላ ሰው ነን ቢዝነስ ስንሰራ ሌላ ሰው ነን ኦኬ ኢቭን ፊልም ላይ መተን ፕሮዲውሰር ስንሆን ፊልም ላይ ሌላ ሰው ነን ኮምፕሊትሊ ሌላ ሰው ነን እንደ አርቲስት ፊልም ላይ ለሚሰሩ ሰዎች ሰፖርት ስናደርግ የነበረን ሰዎች ልክ ፕሮዲውሰር ስንሆን
እንዴ ምናን ብለን አገነስ ነው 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 ማለት ለምን እንደ ነኝ ያል ብርም ያገኘው ምናን ብለን ማሰብ እንጀምራለን። ፕሮዲውሰር ካራክተሩ ላይ ስቶ ማለት ካራክተሩ በጣም በቃ አግሬሲቭሊ እንትን ይሆናልና በእንደዚህ አይነት መጠን ራሳችንን አንደርስታንድ እናደርገው ይገባናል የትኛውን ካራክተር መቼ መጫወት እንዳለብን የትኛውን ካራክተር መቼ መተው እንዳለብን ማለት ነው። ስለዚህ አሁን የትኛው ካራክተር ነው የመጣው ማለት እንችላለን ዛሬ? አሁን ኢንተርቪው የሚደረገው ካራክተር ግን ሌሎችን ካራክተሮች ዶሚኔት ሳያደርግ ማለት ነው። እኔ እንትን ያደረኩት ምናምን ሳይል ስለነዛ ምን ያወራ እኔ በጣም ብዙ ጊዜ ጠይቄያለሁ እባክህ ኢንተርቪው ላድርግ ብዬና ብዙ ጊዜ ትሸሻለህ ፍለፊት መውጣት በጭራሽ አትፈልግም። እንደውም እኔ አንዳንዴ ዶክመንተሪ መስራት ሁሉ ፈልጌ እስቲ እንደ ሰራቸው ፊልሞች ንገረኝ ላለው ይሄ ሰዎች ካረገሩኝ ወጥቼ ለምሳሌ እንደ ህዳር ከርቤ ያቤጽ በጣም እንግዲህ በጣም ብዙ ፊልሞች ነው በሲኒማቶግራፈርነት የሰራውና ሰዎች ያ እንደሰራ እንኳን አያውቁም። ለና ለምድሩ የምትፈራው ካሜራ? ካሜራ መፍራት አይደለም ችግሩ ምንድነው? ሁልጊዜ አይዲያ የሚያቀብለን መንፈስ ቅዱስ ነው። ሶ አይዲያ ካቀበለንና ያንን አይዲያ ስናወጣው ልንመሰክር ይገባል። ይሄ በኔ በኩል መጣ እንጂ የኔ አይደለም ማለት አለብን። ኢንተርቪው ስንደረግ ሁሉም ሰው ማወቅ የሚፈልገው ወይም ደግሞ ሁሉም ሰው እንድናወራለት የሚፈልገው እንትን ስሰራ ምናምን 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 ብለን ስናወራ ነው ሁሉም ሰው የሚመቸው። ሶ እንትንም ኢንተርቪው የምንደረግበትም ጥያቄና መልስ እኛ በምንፈልገው መንገድ አይደለም። ኦሬዲ ጥያቄ የሚጠይቀው ሰውዬ የሚፈልገውን ጥያቄ ይጠይቅና ለክ ያቺን ፖይንት ብቻ ነው የሚጠይቅሽ ያንን ፖይንት ብቻ ነው እንድትመለሽ የሚያደርግሽ። በዛ ምክንያት እኔ ቀደም እንዳልኩት ሞሮፍ ኮኔክሽኑን ወደዋለሁኝ ሞሮፍ ስትሪሙን ወደዋለሁኝ ይሄን የሰራሁት እኔ ነኝ ብዬ እንዲቋረጥ አልፈልግም። ሶ ሞሮፍ በኔ በኩል እንዲፈስ ስለምፈልግ ከሁለቱ እመርጣለሁ የትኛው ይሻለኛል። እዛ ጋር ወጥቶ መናገሩ እና እውቅና ምናም የሚባለው ነገር ማግኘት አሪፍ ነው መታወቅ አሪፍ ነው ግን በቫልዩ ሲለካ የትኛው ይሻላል? ሞር ይሄ የሚፈሰው ነገር ደስ ይላል። ጥበብ የሚባል ነገር አላ ኪነ ጥበብ ስነ ጥበብ ጥበብ ምንድነው? ጥበብ እኮ መንፈስ ነው የመንፈስ ውጤት ነው። ማስተዋልና ጥበብን ስጠኝ አለ ጠቢዩ ሰለሞን። ማስተዋል በፊዚካል ተርም ነው የሆነ ነገር ሃፕን ሲያደርግ እንዳስተውል አርገኝ። ጥበብ ደግሞ ያ ሃፕን ያደረገው ነገር ምረዳበት ዴብት ቢኮዝ ከውስጥ ነው ነገሮችን ምንረዳው። በጣም ገርሞኛል። ሄዳው እንግዲህ በመናለሽ ኤዲቲንግ እንዲሁም ደግሞ በስንብት ምርጥ ሲኒማቶግራፈርን ጉማ ላይ ወስደ ነበርና ብዙዎች ሲያዩ በጣም ተገርመው ነበር። ያውቃል አንዳንዶቹ ለምሳሌ ዳኒ ሲባል ዳኒ ማንጎ ቅልጽል ስም ነገር ባንጎ ተሰራ ስለነበር ይመስለኛል ያነሳሉና ሲያዩ እንደዚህ አይነት ሰው ነው እንዳይተነኳናቅም ለምዶ እስከዛሬ ያልሰማ ነው ያላወቀ ነው ይላሉና እንግዲህ ያላወቃችሁት ለዛ ነው በደብ ነው የደብቆ ነው የሚኖረው። እንግዲህ የገለጽካቸው ነገሮች በጣም አሪፎች ናቸው። ሰዎች ከመንፈሳቸው ጋር መገናኘታቸው አንዳንዴ ለታይ ባልክ ቁጥር ደግሞ ውስጥ ላይ የመጣው ኢነርጂ ደግሞ ይመለሳልና ሁሉም ነገር ያለው ከፈጣሪ ጋር ስለሆነ ያን ቁርኝነት ተጠብቃ መኖር በጣም አስደሳች ነገር ነውና ብዙ ነገሮች ነው ያው ምን ተጠብቀው። እንግዲህ ስለ ሲኒማቶግራፈር ስናነሳ ስለ አባታ ለማሳት አንችልም እንቺ ስለ ነጋሽ ግርማና የት ነበረ ፎቶ ቤታቸው? እስኪ ስለሳቸው አጫውተኝ። አባቴ 25 አመት ነው ለ25 አመት ያህል በፎቶግራፍ ሙያ ውስጥ ቆይቷል። በጣም ጥቂት ፎቶ ቤቶች በነበሩበት ጊዜ ነው እሱ የነበረው። 1968 ጀምሮ ነበረ ፎቶ ቤት ከፍቶ ሲሰራ የነበረው። በጣም ብዙ አይነት ነገር ኤክስፒሪየንስ አድርጓል። የደርግ እንትን ውስጥ የጦር ካምፖች ውስጥ ሄዶ ፎቶግራፊ ያነሳ ነበረ። ጦርነቶች ላይ ምናምን እየሄደ ሲለማመዱ ምናምን ያነሳ ነበረ እና በጣም ደስ የሚሉ ስራዎች ነበሩት። ከዛ ህዝብ ለህዝብም ፎቶግራፊ ማንሳት እድል ገጥሞት እሱንም አንስቷል። ኤክስፒሪየንሱ በጣም ሰፊ ነው። አንዳንድ ጊዜ አሁን በዛ ሙያ ውስጥ አይደለም ያለው አሁን ሌላ እንትን ውስጥ ነው ያለው እና በዛን ጊዜ ግን በጣም ፓሽኔትድ ስለነበረ በቃ የሚገርሙ ፖርትሬት ፎቶግራፎችን ትልልቅ ሰዎችን አንስቷል። በጣም ብዙ ሰዎች ያውቁታል። ፎቶግርማ ይባላል። በመልክም አሁን ያለውበት መልክና እሱ የዛን ጊዜ የነበረበት መልክ ስለሚቀራረብ አሁን ሰዎች መንገድ ላይ ድንገት እሱን የሚያውቁ ሰዎች ያገኙና ግርማ ነው ግርማ አይደለም ሶ
በጣም ደስ የሚል አባት ነው። የሚገርም ሙያም ነበረውና ደስ የሚል ነው። አባቴ ፎቶግራፈር በመሆኑ እኔ አሁን ላለሁበት ነገር በጣም ብዙ አስተምሮኛል። እጅ ስራ እንዴት እንደሚለቀ አሁን ሜካፕ ምናምን ምን እንደደረገው ነገር የዛን ጊዜ በርሳስ ነው ጃርጃር የተደረገ ይሰራው ስንስን ሁሉ ነገር ይደረጋል። ሰው እጅ ስራ መልቀ ምናምንና እነዚህን ሁሉ ነገሮች እንዳቀርጎኛል። ሰርጎችን ስንሰራ የዛን ጊዜ በቤቼስ ጊዜ ኤዲት ማድረግ በጣም ነበር የምንቸገረው። እሺ ኤዲት ማድረግ በጣም ነው የሚከብደው። ማለት አንድ ቦታ ነው ኤዲቲንግ ማሽን ያለው። እዛ ሄደን ኤዲት ለማስደረግ 2 ወር 3 ወር ምናምን ነው የሚቀጥሩሽ። ስለዚህ ሰዎች ደግሞ እንደዛ አይነት ጊዜ የላቸው። እንደዛ አይነት ጊዜ ስለሌላቸው እኛ ምንድነው ነበር የምናረገው? 3 ቪኤችኤስ ዴክ እናዘጋጃለን። እሺ አንደኛው ሪከርደር ነው፣ ሁለቱ ደግሞ የምንፈልጋቸውን ካሴቶች ማጫወቻ ናቸው። ከዛ በወክማን እንትን እናስቀምጥና ሙዚቃ እናረጋግና በሱ ያጫውተ ምንም ነገር ዲጂታል የሚባል ነገር ስላልነበረ ሁሉም ነገር አናሎግ ስለነበረ በቃ ለከዚህኛው ጋር سنፈልግ ኬብል እንደውጣለን ኢምፖዝ አርገን ከዛ ከዚህኛው ፕሌይ ይደረጋል ሪከርድ። ከዛ ሙዚቃም ካስፈልገው ላይ ላይ እንገባለን። እንደዚህ እንደዚህ ያደረገነው سنሰራ የነበረው ሰው በዚህ መንገድ ኤዲት አርገናል። አሁን ያለው ትውልድ በጣም ሁሉ ነገር አለ። ዳንኤል ስለመጣ እየተጫወተንም ስለሆነ በጣም ደስ ብሎኛል። የምንገኛው ቱሊፕ ኦሎምፒያ ሆቴል ነው። ቡናችን እየጠጣን ደሞ ልጫወታለን። ስንመለስ የተለያዩ ጌሞች ይኖሩናል። መልካም ቆይታ፣ መልካም በዓል። አግዲ ጫዋታዎቹ ተዘጋጅቷል። ዳንኤል እንግዲህ ዳይሬክተሩ ነው ያዘጋጀው። ምን አይነት ጫዋታዎች እንደተዘጋጁ አላውቅም። አንድ ላይ እንግዲህ እናያቸዋለን። ጫዋታ ጀምሯል። ማን እንደሚያሸንፍ እንግዲህ የምታዩት ነው የሚሆነው። እሺ እኔ ማሸንፍ ይመስለኝ። ሻካራ እንግስቃሴ ከጀመረ በኋላ አለማቆም መሰለኝ። አንቺ ቴክኒኩ ገብቶኛል በቃ። አንተ ቀድመሃል። እኔ እኮ በጣም እየጠነቀቅኩ ስለነበረ እኮ አንድ ጊዜ ከመከረሽ። ስለዚህ እዚህኛው ዝራ ሸዳሽ አንተ ሆናል ማለት ነው። ሲንቀጥለውን ጌም ደግሞ ለሞከራ ራሴ እድሬ ለሞከረ። እሺ እሺ ወደሚቀጥለው ጌም ዲድ ጫዋታ ዳን ያሸንፎኛል። አሁን ደግሞ የተረደሩ ሻማዎች አሉ። እነሱም በአንድ ትንፋሽ እፍ ብሎ ማጥፋት ነው ማለት ነው። እንግዲህ ማን የተሻለ ትንፋሽ ይዛል የሚለውን ምን እና ይሆናል እስቲ እና ያለ እስቲ ካንተ ጀምር። እኔ ማጠፋለሁ። አው ሰበበቻለ ደስተኛ ገርምጫ። እሺ ጀምር። እኔ ጀምር። አው ለንግዳ ነው ያቀርብ ያለው። እሺ በአንድ ትንፋሽ እንቺ አምስት ግን ትንፋሽ ግን ዘለ ድረስ ማጥፋት። ባንድ እሺ የኔ ተራ ነው ደግሞ። እሺ ምራም ይገር ምራም ለሁለተኛ ጊዜ ነው ዛለሽ ጣፋ። የምር ማጣፋው አይስ ስሜት ነው የሚሰማኝ። እንደውም ከዚህ የሚሻገር ሁሉ ነው የሚመስለኝ። እንደዛ ነው እንደዛ ነው የሚሰማኝ። ግን ነው ነው ስለ ሞክሮ ነው እናቀው። እሺ እኔ ዲስ ማጣፋው ኩረጃ ካንተ ዳኒ። እሺ አንዴ
ወለ ለዜሮ ለናል ማለት አንድ ድላለች ይሳን ተቀም ባታሉ ሶስተኛ ጊዜ አስቲን ይረጋጋ ሶስተኛው ካልኩ ኦሬዲ ሁለት ለዜሮ አዎ ግን ግን ተስፋ ነበር አለ በፊት በያል በማከራተች ያንተ ለማረጋጋት ነው ሶስተኛ እስቲ ዶክ እሺ እስቲ አሁን ለቀድሙ ከሆነ በቃ የቅድማን ጠፋች አሁን የተራኗል አይ የኔ ተራ ነው እንዴ ሶስቴ ኳልክ አይደለ እንዴ የኔ ተራ ነው የመገዛኛው ላይ እኮ የዋለኝ መብራቱን አጠፋሁት ስለዚህ አሁን ሁሉም ደም ተጠፋች ተሰምቷል አዎ መሰማሰቻ ሳይሆን የሆነ ተንኮል ተሰምቶኛል እውነት ያ ወከረ አንዴ ድሎ ሰጥቻለሁ እሺ ካልጠፋስ ግን እንቀጣለን እሺ ስለዚህ አንድ ድል ብሰጠህ ሁሉ ሊጠፋ ይችላሉ ይጠፋሉ እውነት መሻል የለኮቱ ሁለተኛ ድል ሰጠ ነው ሁሉንም እንደምትጠፋቸው እርግጠኛ ነህ የሶስተኛውን ሁለተኛ ድል ነው ያንቺን ወደላ ያንንም ወደ አንተ ሰጥቻለሁ እሺ በቃ ግን ይህን ድል የሰጠሁት ሁሉንም አጠፋቸዋለሁ ስላልከረ አጠፋቸዋለሁ አውነት አይናቸው ነው ኦልሬዲ አይናቸው እሺ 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 ዝግጅት አድርግ አሪፍ ለጨማሪ ድል አሰጠው ወደሚቀጥለው ጨዋታ እንዴ መልካም በዓል ታንኪ ተገናኝ ዶሮ መገንጠሉ ላይ ተገናኝተናል ማን የተሻለ ይገነጥላል ማንስ የተሻለ ብልቶቹን ይጣራል እኔ የሆነ ፍራት ነገር ተሰማኝ ግን በበልጠኝ ነው መሰለኝ ቀደም ይሁን ቪዲዮ ምናምን ያየ ነበር አረ ማጋለጥ ብልቶቹን ስማቸውን አላወቀችም ያው እስቲ እንግዲህ እናየዋለን መገንጠሉ ላይ ብትል ይችላል መጀመር እንችላለን እሺ ደሞ ቆዳ እኮ በጣም የሚወዱ ሰዎች አሉ። አዎ። ለምሳሌ እናቴ በጣም ነው የምትወደው ቆዳ። አንዳንዴ ከዶሮ ውስጥ ለየት ያለ ነገር የሚወድ ገጥሞ አያውቅም? አዎ። እንደ ቆዳ፣ አንገት። አረ መብለጥ። በድል ተጠናቋል። አቤት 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 አቤት። ስለዚህ የዶሮ መገንጠል ስነ ስርዓቱን እንደምታዩት እኔ በልጫለሁ። እሺ። የቀረን አሁን ብልቶቹን መጥራት ነው አይደል? እንዴት ነው አጠራሩ ላይ እንዴት ነው? እስኪ አንቺ አቃለው ብለሻል? እስቲ 12 መሆኑን አስቆጥሪ። ነገራችን ላይ እሱ ነገር ለኔም ከባድ ነው። 12 ነው 12 አይደሉ ብላል። እሺ። እሺ። ይሄ ያው ፈረሰኛ ነው። እሺ። መላላጫ? እሺ። ሁለት መላላጫዎች አሉት ማለት ነው። እሺ። እዛ ያው ታፋና እግር። ያው እሱም ታፋ ነው። እግር። ክንፍ ነው የሚባለው በተለምዶ ወይስ? አዎ ልክ ነው። እኔ ደግሞ እጅ ላለው እንጂ ክንፍ እየተባለ ነው የሚጠራው። ይሄኛው ደረት ነው ምንድነው የሚባለው? የሆነ ስም አለው። የደረት አጥንት እንደዛ መሰለኝ። ዳውን ነገር 1 2 3 ይሄ ለብቻ ነው 4 5 መላላጫው ግን ያው ጊዜ መላላ ብዙ ነው 5 ስድስት ይሄ ባለፈው በሰንቱ ላይ ያው ቀርቦ ነበር እስከዛ በመላላጫ ይጨውት ብሎ 7 8
9 10 የለበት 11 የለበት አለበት የለበት የሚጣል የለበት ከቆዳው ጋር 12 ነው አሁን የመጣው